أنت جتية هلك شكمه زارة جندار ملص أوردلك عليه بيانو سلمني أنا برو ساتشو أرون أرونينا إنك مي قلت أبلا إنه ينن شجري قال له نبيه نبي مالت كملو كوتو عالم وسدو ودسو عالم يمينا جر ملك تنيا مالتنا إخبار أملاك كذي جمرو إسك أجرت أفردرس كلهم يسون نتوشين كفلي كأيرا آمين آمين أنت إيهنو يميبال عند سوهم أورا سل الصبح شتابي بال مني باله من عند ميله أنكو أنا سو أنت راس متلون غيري ما نملا وقام من أنت تمامي سو ما نملا وقام ونترو لسه ولا ورام شكرين لانترو من غيره مسرين إيه أسنيا نمليت ليلتين كل فيلينيم أني تكاترينو إمكان أندان تجيز زمبيه من كسر كسر شيء مغرني أسرانيا أيمروني إمكان ليت كم بطل شالكو دالا سبنو ميارعين إني تماركو سوني نا PhD ميالين سوني نيني أنا إنجزينو يتدرب كنغدي إنكلف إنديترو غنيتاين بنزي أمس كانات مت نجارين على سمعي بيجت أنو نوانت إنكلف مياساتا أو زاري يودك بطن أتاكم آمين نجم من ديوتها هلا آمين يا مكسنيو روب حاموس عرب قدامي يا أمستك أن ريبورت أهدلتا أنتم كان ساتتن يا متعرف بطن واهي على الكلف وطاتي مسالي تاني چينو مادرو لكيتا كفيا ليلتا What an amazing God we serve انديتي على أملاكنو يمننا ملكو እግዚአብሔር ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን ስሜ ተስፋ ቦጋለ ይባላል እኔ ጅማ ከተማ ኗሪ ነኝ እዚህ ባለፈው ማክሰኞ ነው የመጣሁት እዚህ የመጣሁት እግዚአብሔር ያረጋልኝ ለመስከረና ምስጋና ላቀርብ ነው አሜን ክብር ለእግዚአብሔር እልልታ ለጌታ ስጡ የሚገርም ነው እኔ እንግዲህ ምንድነው ችግር ብትሉኝ የነበረብኝ ችግር ሰውነቴ ውስጥ ይባላኛል ይቆረጣጥመኛል ሐኪም ይመልቻለው ምንም ያልተቻለ ነገር ነው ሌላው ደግሞ ውጫዊ ግንኙነቴ ከሰዎች ጋር የተበላሸ ነው ቤተሰቤ የተረበሸ ነው ስራ ሊጀምር ስል ይሄ ስራ አይሳካልኝም ሁሉ ነገር ብትንትን ነው የምለው ብኩን በሆነ ኑሮ ነው እስካሁን እኖሬ ነበረው እንግዲህ ከጅማ ከተማ እኔ የመጣሁት ባለፈው ማክሰኞ እዛ 8ኛ ረድፍ ላይ እዛ ቁጭ ብዬ ነበር ነብይ ጸሎት ትምርትና ጸሎት ከጨረሰ በኋላ እኔን አየኝ ከዛ በፊት ግን እኔ ምን ስል ነበር አንተ ጌትዬ ይሄን ሸክሜ ዛሬ ይጀንዳል መልስ አውርድልኝ ካለ ብዬ ነው ስለምን ነበር እሳቸው ጠሩኝ ጠሩኝና እኔ ከሚገልጸው በላይ ነው የነን ችግር የገለጸው ነብዬ ሃሌሉያ እኔ ከኔ ከሚገልጸው በላይ አንድ ሰው ለጌታ ከፍ ያለ እኔ ከሚገልጸው አስተውሳለሁ የእግዚአብሔር መንፈስ በትንቢት መንፈስ አውጥቶ የቤተሰቦቻቸውን የሳቸውን ችግር ሁሉ ይናገር ነበር ጌታ ይባረክ እስቲ አጨብጭቡ ባካችሁ ለዚህ አባት ከዚያ እዚ መጣው ቢጸልይልኝ ትፈልጋለህ ወይ አለኝ አላልኩ ጸልይልኝ ባክህ ነብዬ አልኩ ጸልይልኝ ያለብኝን ሁኔታዎች በሙሉ የነበሩትን በሙሉ አሁን መዘርዘር አስፈልግም ነገረኝ እዚ ህዝብ ፊት ለፊት ወደኩ ተንፈርፍሮ ወጣልኝ ጌታ እልልታ ለጌታ እና አሜን አጣይ ምንድነው እሄ አሰኛኝም ሌሊት ሌሊትን ቅልፍ የለኝም ቀኔ ተቃጠለ ነው እንኳን አንዳንድ ጊዜ ዝምብዬ መንቀሳቀስ አልችልም እግሬን ያስረኛል ባካችሁ እሄ ሰው እነት ነው አይልም እግሬን ያስረኛል አይምሮኔ እንኳን ሊጠቀምበት አልቻልኩ እንዳላስብ ነው የሚያረገኝ እኔ ተማርኩ ሰው ነኝ እና PhD ያለኝ ሰው ነኝ እኔ እና እንደዚህ ነው የተደረኩ እንግዲህ ጌታ ይመስገን አሁን
እንቅልፍ እንዴት ነው ሁኔታዬን በነዚህ አምስት ቀናት መተ ንገረን አለ ጧ ያለ እንቅልፍ ወተት የመሰለ ተኝቼ ነው ማድረው ለጌታ ከፍ ያለ ልልታ ተነሱ ቆማችሁ ሃሌሉያ ጭብጨባ አምጡ ለእግዚአብሔር ክብር ሃሌሉያ ኢየሱስ ክርስቶስ የተባረከ ይሁን አሜን የሚገርም ነው ና አንዳንዶቻችሁ ምናልባት ሁነታል ፕሮፌሲ እኔ እንዴት ብዬ እንደምናገር ለአንድ ሰው ዛሬ ትንቢት እናገራለሁ እኔኮ it is an order ማለት ትዛዝ ነው አንድ ሰው በትንቢት መንፈስ የሆነ ነገር መጥቶለት እግዚአብሔር ከተናገረው ወዲያው ይሆናል አሜን አሜን እየሰው አልተኛም አለ እግዚአብሔር አምላክ ስሙ ይባረክ እላዩ ላይ ያለ የጨለማ አሰራር ከትንቢት በኋላ እግዚአብሔር ብዙ ከተናገረው በኋላ ዛሬ የወደቅበትን አጣቀማል ይሄው ቸክ አርጎ መጣ ይሄው ወተት የመሰለ አረልል ታይታል ይሄው ጂላ ሀዳባሲያ ፖክራባዲያማ ኢየሱስ ይባረክ አቤት ጌታ አቤት ጌታ አቤት ጌታ እልልታ ያለው ሰው ጭብጨባ ያለው ሰው ለኢየሱስ ክርስቶስ ክብር አሜን ተመልከቱ ይሄ ሰው ሂዝ ማቹርድ ነፍስ የበሰለ ሰው ነው አንደኛ በአካዳሚ ዲግሪ ባችለር ዲግሪ ምናምን አይደለም ማስተርስም አይደለም ይሄ ሰው ፒኤችዲ ያለው ሰው ነው ሂዝ አ ዶክተር አሜን የሚለውን የሚያቅ ሰው ነው በዚህ ላይ ደግሞ ትልቅ ሰው ነው እንዴት ነው የምታስቡት እግዚአብሔር አምላክ ጃዳቪያ ሶሆዲያ ለሃባዲያ ማሳ እልልታ ያለው ሰው ብቻ ነው ለእግዚአብሔር ክብር እልልታ ያለው ሰው ጭብጨባ ያለው ሰው what an amazing god we serve hallelujah እንዴት ያለ አምላክ ነው የምናመልከው እግዚአብሔር አምላክ ይባርከ ተመልከቱ በጭንቅላቱ ቆሞ ለእግዚአብሔር ክብር ሲሰግድ ያያችሁት ነው እዩ እዩ በጭንቅል ፒኤችዲ ያለው ሰው የተማረ ሰው በጭንቅላቱ ቆሞ ይሰግዳል ማና ኪራዶቫስ ያፕራዲያማ ኢየሱስ የተባረከ ይሁን ጆቻችሁን ዘርጉና እግዚአብሔር ሆይ በሉ አመሰግናለሁ በሉ ከፍ አረጋለሁ በሉ አከብራለሁ በሉ ዛሬ ለኔ እንዲህ ሆናል በሉ ካይምሮ በላይ የሆነ ተአምራት ይሆናል በኢየሱስ ስም ይሆናል አሜን ሃሌሉያ ተነስቆም ካናዲያ ሎፍራማሲያ ካፓራዲያ ክብር ለእግዚአብሔር እንደገና ስለዚህ አስደናቂ ፈውስ ጆቻችሁን ዘርጉ እግዚአብሔር ሆይ በሉ ፈውሱ ይጽና አመሰግናለሁ በኢየሱስ ስም ተመልከቱ የመጣው ከጅማ ድረስ ነው እግዚአብሔር ግን ያደረገለትን ተአምራት ተመልከቱ ኢየሱስ ክርስቶስ የተባረከ ይሁን እንዴት ያለ ጌታ ነው እስቲ እንደገና ቆማችሁ እልልታና ጭብጨባ ለጌታ አስጡ ክብር ለጌታ ይሁን እግዚአብሔር አምላክ ይባርክ እያጨበጨባችሁ ሸኙት በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ ይደውል ምልክቱን ይጫኑ።